ወይዘሮ ኤልሳ ጥናታዊ ጽሑፍሽን ለአንድ ሰው እንደሸጥሽው ለኤልያስ ነግረሽዋል። ጥናታዊ ጽሑፍሽን ለማንም አልሸጥኩትም። ኤልያስ የሚባለውንም ሰውዬ አላውቀው። አማሊሊሊሊሊ የኔ ቆንጆ አማሊሊሊ አስበዛ አማሊሊሊ ስርትን አጣፍ አይን ምፍል ይጋስጥራ አትመልከ ጂሱፍ ዘፋን ዘፋን ዘፋንልኝ ወጭ አመሰግናለሁ ግን ወጭሮን ያሉት እኔም አልወድም። እመኝ ልጅሽን ለማግኘት የቻልኩትን ሁሉ እያደረግኩ ነው። ለዛውም በጣም በጣም ጥሩ ፍንጮች እያገኘሁ። በቃ ሚስጥርሽ እንዲጠበቅልሽ ልጅቷን ለኪሩቤል ተይለት እኮ ነው ያልኳት። የትኛዋ እናት ናት ልጇን በስጦታ መልክ የምትሰጠው? እድል ሀረግ አመጣ የወለደቻት ልጇ እኮ ናት። የኔ ፍቅር ምክሬን ስሚኝ ባክሽን ማጣት እኮ ምንም አይደል አትሽሺ። ዳና ለስራ ኢንተርቪው ጠርተው ነበር አላልኩሽ? ዛሬ ደውለው ጥብቅና ስራ እንጀምራለን። በእኔ ደስተኛ አይደለሽ? የምትፈልጊውን ነገር ላሟላልሽ አቸው። ትዝታ ናት ስለምቆይ አብረሻት ሂጂ ብላሻለች። ስትመጣ ይዤሽ እመጣለሁ። እሺ እሺ፣ ተነሽ እንሂድ። አመሰግናለሁ ግን ወጭሮን ያሉት እኔም አልወድም። ትዝታ ያቀረበችው ነው። አሳስቶችሽ? አልወድም። እኔም አልወድም። ሄሎ ትዝታ። አዎ እየጠበኩሽ ነው። አረ ትቆያለሽ? እሺ ድልን ይዣት ልሄድ። እሺ ይዣት ሄዳለሁኝ፣ ችግር የለም። ትዝታ ናት ስለምቆይ አብረሻት ሂጂ ብላሻለች።
ስትመጣ እጅሽ መጣለሁ እሺ እሺ ተነሽ እንዴ የረሳሽው እንደ ደውለሽልኝ ነበርኩ አሁን አጥል እነን ቃውድ ውስጥ አስገቢ ጀሎ አበባ ምናምን ይዞ ይመጣል አንተ አጀንዳ አንተ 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 መቼም ድላይ ቀና መቼም መኪና አስከሳ ዳንኝ ሽቅርታ ወይዘሮ ኢልሳ ማናገሬ ነው አይደል እንደዚህ አናደደ ጥናታዊ ጽፏል አንድ ሰው እንደሸጠችው አንተ እንደነገርከኝ መንገር አልነበረብኝ ይቅርታ ለዚህ ነው ወይዘሮ ኢልሳ እንዳደውልልኝ እንዳተናገረኛለች ቢሮ አድራስ ሄደሻል አዎ እሱን አውቀ መስሎኝ ተናደድከው አላወቅም ነበር
መረጃ ልሰጠን የነበረውን ሲትዮ ተስገብግበሽ አስደነበርሻት። ይሻል ነው እድልን ለመስረቅ አስብ ያደለም የሆነ ቦታ ሄደን እንድንተዋወቅ ፈልጌ ነው። አላምንሽም። በፍጹም አላምንሽም። ሀረግ እዚህ ቤት መምጣት አልነበረብሽም። ኪሩቤል ይሄንን ቢያውቅ ይገለኛል። ልጃችንን ለመስረቅ ማሰብሽን ብነግረው ደግሞ አንቺን ይገልሻል። ትዝታ ምን አለበት ብታዝኝልኝ። እኔ ማንንም ሰው ለመስረቅ አላሰብኩኝም። እድል ደግሞ የእናንተ ሊሳቱ የኔ ልጅ ናት። አምጬ የወለድኳት ልጄ እድልዬ። ሀረግ ጓደኛዬ ናት። ታውቂያት? እሺ። አንዳንዴ እየመጣች ደግሞ ትጠይቀናለች። ቤተሰቦች የት እንዳሉ ማወቅ ትፈልጊያለሽ? አባቴ ኪሩቤል ነው። እናቴን ግን ማግኘት አልፈልግም። ለምን? አልወዳትም። ያሳደገችኝ እናቴ ቆሻሻ ገንዳ ውስጥ እንዳገኘች ነግረኛለች። እናቴ ጥላኛለች። ስለዚህ በፍጹም ማግኘት አልፈልግም። አትፍረጅባት። ምናልባት ከባድ ችግር ውስጥ ሆና ይሆናል። አንቺ ከቀን በላይ ችግር ቢያጋጥምሽ ልጅሽን ትጠያታለሽ? ለዛውም ቆሻሻ ገንዳ ውስጥ። ሌላ ጊዜ እመልሳለሁ። ሀረግ እነሆ። ሀረግ ወደ ዳና ቢሮ እየገባሁ ነው። እደውልልሻለሁ። እሺ። ምን ነው? ደህና አይደለሽ እንዴ? ደህና ነኝ። ስጨርስ ደውልልኝ። መልካም እድልልን ነው የደወልኩት። እሺ፣ እደውላለሁ። እሺ፣ ቻው።
ግባ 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 ተታደሰ እንኳን ደህና መጣህ እንዴት ነህ ሰላም ነው ወይ ሰላም እንዴት ነው ደህና ሰላም ነው ደህና ነኝ አረፍ በል እስኪ እሺ አረፍ እሺ ምንም ታታዳ ሻይ ቡና አይ ምንም አያስፈልግም አትዳኝ አረ አንድ የውነት የውነት በነገራችን ላይ ወደ ዳና ፕሮግራም ስለጠራችሁኝ በጣም ነው ማመሰግነው አቶ ዳኝ በጣም ነው ማከብረህ ታንክ ዩ በሀገራችን በጋዜጠኝነት ሙያ ለሌሎች አራያ ይሆናሉ ከመላቸው ሰዎች መካከለ አንዱ አንተ ነህ አመሰግናለሁ ትንሽ ግን አበዛብኝ ለማንኛውም ያንተ መምጣት ይበልጥ ጠንካራ እንደሚያደርገን እርግጠኛ ነኝ መቼም ስለ አዲሱ የዳና ርዕሰ ጉዳይ ሳትሰማት ቀርም አዎ በአደንዛዥ ርዕሰ ጉዳይ ላይ መሆኑን ሰምቻለሁ ጋዜጠኞቹን ግን እስካሁን አላገኘኋቸውም በጣም ትልቅና አድካሚ ስራ እንደሚሆን ገምታለሁ አዎ ልክ ነው የምርመራ ጋዜጠኝነት በባህሪው እጅግ አድካሚና ላስጨራሽ ነው የዛን ያህል ታዳ በውጤቱ ደግሞ አስደሳች ሀገርንም ትውልድንም የሚጠቅም ነው የሚሆነው ማለት ነው በጣም በጣም መቼም አቶ ታደሰ በዚህ የምርመራ ጋዜጠኝነት ሙያ ውስጥ ሆኜ ሳልሰራው ቦታ የሚቆጨኝ ነገር በዚህ በአደንዛዥ ርዕሰ ጉዳይ ላይ ያለው ነው ወጣቱ እንደዚህ ሲባክን ማየት በእውነት በጣም ያሳዝናል የጫቱ የሲጋራው የመጠጡ ሳይንስ ሰዎች ራሳቸውን ለማበልጸግ ሲሉ የማይታወቅ እጽ እየቸበቸቡ በወጣቱ ላይ መርዝ ሲረጩ ማየት በእውነት ያማል እኔም እነዚህን ሰዎች ለማጋለጥ የሚሰራው ስራ ውስጥ ተሳታፊ በመሆኔ በጣም ነው ማመሰግነው እውነት ለመናገር በህይወቴ ውስጥ እንደ ትልቅ ኃላፊነት የምወስደው ስራ ነው በድጋሚ ስለጠራችሁ በጣም ነው ማመሰግነው ጥሩ ከመሄድ በፊት ግን ጋዜጠኞችን ልጥራቸውና ታውቃችሁ ትሄዳለ ይቅርታ መጥፎ ነገር ማውራት የለብሽም እሺ ምናልባትም ከባድ ችግር አጋጥሟት ይሆናል ቂማቲያሽባት ይቅርታ አርግላት እሺ ይቅርታ ማረግላት እኔ ስትል ከመጥሽ ብቻ ነው እናትሽ አንቺ ስትል ሞታለሽ ብለኝ ይቅርላታለሁ ምክንያቱም የጣሌ ሌላ ሰው ነው። እድልዬ፣ ህይወት እኮ በጣም ከባድ ነገር ነው። ምናልባትም እናትሽ በጣም ጥሩና የዋህ ሰው ትሆናለች። ሄሎ? ስለ እኔ ክፉ ነገር እየነገራችሁ ልጄን ነጠቃችሁ። ክፉናት ናት ብለሽ እናትነቴን ነጠቅሽኝ። ትዝታ ነጠቅሽኝ። አንቺ ሁሉ ጊዜ ሰበብ ሰዎች ላይ ነው። እኔ መጥፎ ነገር ስለሰራው ሰው ጠላኛት። ባልሽ መጥፎ ሚስት መሆንሽን ከነገረሽ፣ ልጅሽ መጥፎ እናት ነሽ ካለችሽ፣ እኔ ደግሞ መጥፎ ጓደኛ ነሽ ካልኩሽ፣ ችግሩ ያለው አንቺ ጋር ነው። ቆይ ሰው እንዴት ባጋጣሚ ክፉ ሚስት ክፉናት ክፉ ጓደኛ ይሆናል? ሀረግ ቁጭ ብለሽ አስቢበት።
ቆይ ሰው እንዴት ባጋጣሚ ክፉ ሚስት ክፉ እናት ክፉ ጓደኛ ይሆናል? አምላኬ እኔ ክፉ ሰው አይደለሁም። ክፉ እናት አይደለሁም። አንተ ታውቃለህ። ክፉ አይደለሁም። ኤልያስ ለምንድን ነው ስልክ ማታነሳው? አንተን ፍለጋ ያልዞርኩበት የለም እኮ። ዜና ክፍል፣ ላይብረሪ፣ መጸዳጃ ቤት። ለምን ፈለግሽ? አቶ ዳኝ ይፈልጋል። አዲሱን የዳና የህግ አማካሪ እንድንተዋወቀው ፈልጎ ነበር። አንተ ስላልነበርክ እኔ ብቻዬን ተዋወቅኩት። አሁንም ለስብሰባ ይፈልገናል። መጣ። እንሂዳ። ምነው ዘገያችሁ? ኤልያስ ጠፍቶ እሱን ስፈልግ ነው የቆየነው። ይቅርታ አቶ ዳኝት፣ ትንሽ ራሴን ስላመመኝ ቡና ልጠጣ ካፌ ሄጄ ነው። ከምን ደረሳችሁ? ሮማን፣ ከአንቺ ልጀምር። እኔ አደንዛዥ እጾቹ ናይት ክለቦች ውስጥ እንደሚሸጡና ወይዘሮ ልሳ የሰራችውን ጥናታዊ ጽሑፍ ለአንድ ሰው እንደሸጠችው ነግራኛለች። በቃ አቶ ዳኝ፣ ጉዳዩ ትንሽ ውስብስብ ነው።
በርግጥ ይሸጥባቸዋል የተባሉ ኔት ክለቦችን ለማየት እየሞከረ ባለፈው እኔ እንደነገርኩ ወዘሮል ሳጥሩ ግባት ሊሆን የሚችል መረጃ ሰጣኛለች ምክር ያለው ሰጣኛለች እኔ የሚል ብቻ ሪፖርት ነው ያላችሁ እኛ የሚል መረጃ ያላችሁ ምን በጋራ የሰራችሁት ነገር የለም እንዴ ለምን ተግባብታችሁ ነው የምትሰሩት አይደለም እንዳንተ ሳትግባቡ ነው ሌሎቹን አግባብታችሁ ለማሸነፍ የምትሮጡት? እርስ በርሳችሁ ሳትናበቡ ነው ሌሎቹን ለማንበብ የምትዳክሩት? እኔ አብራችሁ በጋራ መስራት እስካልቻላችሁ ድረስ ውጤት ማምጣት አትችሉም። እኔ ብቻ ያላችሁ ስኬት ማምጣት አትችሉም። ከዛሬ በኋላ እኔ የሚል ሪፖርት አልፈልግም። ተሰሩ እንደሆነ ተግባብታችሁ ስሩ አለበለዚያ ከእናንተ በተሻለ ተግባብተው መስራት የሚችሉ ጋዜጠኞች እንመድባለን አቶ ዳኝ ጨርሻለሁ ከሰሞኑ በቅርቡ በጋራ የሰራችሁትን ሪፖርት በቅርቡ ማየት ፈልጋለሁ አሁን መሄድ ትችላላችሁ Hello Daddy ጥሩ ዜና ይዣለሁ ምን አይነት ዜና የሐረግ ልጅ እንዳለችና ማን እንደወሰዳት አውቃለሁ ምን የት ነው ያለችው